برجم የለውጥ ሂደት ያለፈው የስልክ ድገት ዛሬ መልኩን ቀይሮና ተራቆ በጁቻችን ያሉ የረቀቁ ስልኮች ስማርትፎን አንስተኛ መጠን ያላቸው እጅግ ፈጣን ታብሌቶች እንደ ኮምፒውተር ሆነው የሚያገለግሉበት ዘመን ላይ ደርሰናል። ህይወትን ያለ ስልክ ያለ ሰልፊ ያለ መረጃ ያለ ወሬ ሬዲዮ ቴሌቪዥን ወይንም ኢንተርኔት የማይታሰብ አድርጋችሁ ታስባላችሁ? ቴክኖሎጂ በራሱ ምንም ማለት አይደለም። ዋናው ጉዳይ ሰዎች በለና ጥበበኛ ሆነው ፈጠራውን ለትክክለኛ ጉዳይ ይጠቀሙበታል ብሎ ተስፋ ማድረጉ ላይ ነው። በኢትዮጵያ የእጅ ስልክ የተጀመረው በ1999 ዓመተ ምህረት ሲሆን ይህ ማለት ሌላው ዓለም በተለይም የሰለጠኑት ምዕራባውያን ሀገራት ቴክኖሎጂውን በስፋት መጠቀም ከጀመሩ ከ16 ዓመት በኋላ ነው። ሰላም ጤና ይስጥልኝ። እንኳን ወደ ታዋቂ ሚዲያ በሰላም መጣችሁ። ለቻናላችን አዲስ ከሆኑ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ ድጋፋችሁ አይለኝ። ዮሴፍ እባላለሁ። አብራችሁን ቆዩ። አሌክሳንደር ግራም ስልክን በ1876 ዓመተ ምህረት ከፈጠረ በኋላ ተንቀሳቃሽ የእጅ ስልክን ለመፍጠር 97 ዓመታት ወስዷል። የእጅ ስልክ ምናልባትም የሰው ልጆችን የመገናኛ ዘዴ በሚያስገርም ሁኔታና ከዚህ በፊት ታይቶ በማይታወቅ መንገድ የቀየረ ድንቅ ፈጠራ ነው። ይህን አስገራሚ የፈጠራ ስራ ለዓለም ያበረከተው አሜሪካዊ ማርቲን ኩፐር ሲሆን ወቅቱ ደግሞ ሞቶሮላ ለሚባል የአሜሪካ የቴሌኮሙኒኬሽን ኩባንያ ተቀጥሮ በመስራት ላይ እያለ በአፕሪል 3 1973 ዓመተ ምህረት ነበር። የተንቀሳቃሽ የእጅ ስልክ ቴክኖሎጂ ለህዝብ ገበያ የቀረበው ከተፈጠረ ከ10 ዓመታት በኋላ በ1983 ዓመተ ምህረት ነበር። የመጀመሪያው ለገበያ የቀረበው የእጅ ስልክ ማርቲን ይሰራበት በነበረው የሞቶሮላ ኩባንያ የተሰራ ሲሆን ዋጋው 4000 አሜሪካ ዶላር ነበር። ማርቲን ኩፐር የፈጠረው የተንቀሳቃሽ እጅ ስልክ ህያው መሆን የቻለው ከሱ በፊት በነበሩ ሌሎች በርካታ የፈጠራ ባለሙያዎች በተፈጠሩ አጋር ቴክኖሎጂዎች አማካኝነት መሆኑ አይካድም። አሌክሳንድሮ ቦልት ባትሪን በ1800 ዓመተ ምህረት፣ አሌክሳንደር ግራም ባለሽቦ ስልክን በ1876 ዓመተ ምህረት፣ ጉይልሞ ማርኮኒ ያለሽቦ መልእክትን ከአንድ ቦታ ወደ ሌላ ሩቅ ቦታ የሚያስተላልፍ የሬዲዮ ሞገድ ስርጭትን በ1887 ዓመተ ምህረት፣ ጆን ሞክሊ እና ፕሪስፐር ሄክተር ኮምፒውተርን በ1946 ዓመተ ምህረት፣ እንዲሁም አይቴል ኩባንያ ማይክሮ ፕሮሰሰርን በ1971 ዓመተ ምህረት መፍጠራቸው ተንቀሳቃሽ ስልክ እንዲፈጠር የመሰረት ጣይነት ወሳኝ ሚናን ተጫውተዋል። የመጀመሪያው የእጅ ስልክ መጠኑ ግዙፍና ክብደቱ ከአንድ ኪሎ በላይ ሲሆን ከስልክ ጥሪ ያለፈ አገልግሎት አይሰጥም ነበር። ባለ ታች ስክሪን ስልክ ለመጀመሪያ ጊዜ የተፈጠረው በአይቢኤም ኩባንያ ሲሆን ወቅቱም 1992 ዓመተ ምህረት ነበር። በረጅም ጊዜ ውስጥ ባለፈ እድገት ስልኮቻችን ዛሬ መጠናቸው እጅግ አንሱ፣ ክብደቱ እጅግ ቀሉ፣ ከስልክ ጥሪ ባለፈ መልኩ አንድ ፈጣን ኮምፒውተር የሚሰጠውን አገልግሎት ያበረክታሉ። ከዚህም ለጌም መጫወቻነት ድንቅ ጥራት ያላቸው ፎቶዎች ለማንሳትና ቪዲዮን ለመቅረጽ እንዲሁም ከኢንተርኔት ጋር ተገናኝተው እጅግ በርካታ ለሆኑ ጉዳዮች በተመጣጣኝ ዋጋ ገዝተን እንጠቀምባቸዋለን። በኢትዮጵያ የመጀመሪያው የእጅ ስልክ አገልግሎት የተጀመረው በ1999 ዓመተ ምህረት ሲሆን ይህ ማለት ሌላው ዓለም በተለይም የሰለጠኑት ምዕራባውያን ሀገራት ቴክኖሎጂውን በስፋት መጠቀም ከጀመሩ ከ16 ዓመታት በኋላ መሆኑ ነው። አገልግሎቱን ለማግኘት ረጅም የወረፋና የማመልከቻ ሂደት እንዲሁም የቤት ካርታን ወይም የመኪና ሊብሬን የሚያክል ትላልቅ ንብረቶች በማስያዣነት ይጠየቅ ነበር። ኤሪክሰን የሚባሉ መጠናቸው ግዙፍ የሆኑ የስልክ ቀፎዎችን በቀጥታ በኢትዮ ቴሌኮም ብቻ የተሰጡ በጣም ውድ በሆኑ የወራዊ ክፍያ የተጀመረው ይህ ቴክኖሎጂ ዛሬ እጅግ በርካታ ተጠቃሚዎችን አፍርቶ ከስልክ አገልግሎት በተጨማሪ የሞባይል ኢንተርኔትን አጣምሮ በተለያዩ ዘመኑ ባፈራቸው የረቀቁ ስልኮች ስማርትፎን አገልግሎቱን እየሰጠ ይገኛል። እዚህ ጋር በቃው። ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት በማድረግ ድጋፋችሁ አይለየኝ።